تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك لمناو يسلمنا من تكتاوج እንኳን ለ1444ኛው የኢድ አለፈጥር በዓል በሰላም አደረሳችሁ። በዛሬው የአውዳመት ልዩ ዝግጅታችን ወደ ድሬዳዋ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ወደ ሆኑት ወደ ወጣት ጉሌድ መሐመድ ቤት ጎራ ብለናል። በድሬዳዋ እግር ኳስ ፌዴሬሽን በቅርቡ 7ኛው ፕሬዝዳንት መመረጣቸው ይታወቃል። በምክትል ፕሬዝዳንትነት የተመረጡት ወጣት ጉሌድ መሐመድ ጋር ዛሬ ኢድን እናሳልፋለን። ከሳቸው በተጨማሪ የሥራ አስፈጻሚ አባላቶችና ሌሎችም ይገኛሉ። በድጋሚ እንኳን ለ1444ኛው የኢድ አለፈጥር በዓል በሰላም አደረሳችሁ። የተማቴዱ ኢድን በልዩ ዝግጅት ከኛ ጋር እንድታሳልፉ እንጋብዛችኋለን። አቦ መልካም ኢድ። تقبل الله منا ومنكم عيد مبارك علينا وعليكم ጉሌዶ አሰላሙ አለይኩም። ወአለይኩም ሰላም። እንዴት ነው? ሰላም ነህ? እንዴት ነህ? እንኳን አደረሰ። እንኳን ደህና ወጣ። ሰላም። ደህና ነህ? እንዴት ነህ? አለ። ቤት ያየሁት ነበር። አዎ። ምን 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 እኔ እዚህ ሰፈር መጥቼ አላውቅም። እዚህ በተለምዶ እንግዲህ ቦረን ወይም ኩባካም በተለምዶ ይባላልና ቦረን ገጠር ቀበሌ ናት ያለ ነው። አዎ። ግቢ ደግሞ አትክልቱም ነው። አው አክልቱም ያው ሁሉ ነገር አብሮ ማስኬድ ነው ብላላና ለሰው ልጅ የሚያስፈልጉ አረንጓዴ አትክልቶች ሌሎችም ፍራፍሬዎችን እንተላላ እንግዲህ ለሰው ልጅ ያስፈልጋሉ ተብሎ እንደሚገመት አው ደሞ ክቡር ጠቅላይ ሚኒስትር አብይ አህመድ ያው የጓሮ አትክልት ያይ ቲማቲም ሆኖ አው ተወዳል እንግዲህ ቲማቲም ሲቶጂ ልጆችም መናሻው ነው አይደለም እዚሁ ነው እጫጣ አው ቤት ውስጥ አርጌላችኋለሁ እንግዲህ ኑሮ ለማቅለል ተላይ ዘዴዎችን መጠቀም የተሻለ ነውና አመናትና በዚህ መልኩ ነው ራስን ትናረ። አዎ ዛሬ ደግሞ ያንተ ጋር እናሳልፋለን። በተለይ በድሬዳዋ ከተማ የድጋፎች ማህበር ብዙ አመት አገልግሏል። አሁን ደግሞ ከወራቶች በፊት የድሬዳዋ እግር ኳስ ፌዴሬሽን ያው አዳዲሶቹ አመራሮች 7ኛው ፕሬዝዳንት ተመርጧል። ምክትል ፕሬዝዳንት ነው። ቆንጆ ስራ ያዛችኋል። አዎ ፈጣሪ ይመስገን። እኛ በኩል ሰርተናል ብለን ባንጂ ግን ለመስራት መንደርደሪያ ላይ ነን ብለን ነው እናስበውና ብዙ ይቀሩናል። ግን አሁን ለጅምር በርከፋች የሚሆን እንቅስቃሴ ግን ጀምረናል። ግን ለድሬዳዋ ግን ያንሳታል ብለን እንገምታለን። ይሄ ድሬዳዋ ለድሬዳዋ ያንሳታል። ከዚህ በላይ መሄድ መስራት ይጠበቅብናል። ሁሉም ተባብሮ ከተሰራ ደግሞ አሁን የተጀመሩ ጅምር ጥሩ ስለሆነ ቁጭቱ እልህ ውስጣችን ደግሞ ካለ ያለምነውን ያሰብነውን ድሬዳዋን ወደ ኋላ ቀረችው አንድሬዳዋ ወደፊት የማምጣት ስራ ይበጋራ እንሰራለን በያስባለሁ። አዎ ዛሬ ደግሞ እዚ አንተ ጋር የመጣንበት ምክንያት ያው 1444ኛው የኢድ አለፈጥር በዓል በመላው ዓለም እንግዲህ እየተከበረ ነው የሚገኘው። ዛሬ ካንተ ጋር እናሳልፋለን። በደስታ አቀበላችኋለሁ። ወደ ቤት ንግባ። እሺ አብራችሁን ቆዩ። تقبل الله منا ومنكم عيد الله بسم الله الرحمن الرحيم الحمد لله رب العالمين بدقامي لسلمنا من تكتاوج انكوان لاندشي عرات متوار باراتنياو ايدا لفتر بال بسلام عدرساتشو ዛሬ እንግዲህ ምን ገኘው በወጣት ጉሌድ መሐመድ ቤት ነው። ወጣት ጉሌድ መሐመድ ማለት ሳቸው ናቸው። ሳቸው ማለት እቺ ነው። አይ ወጣት ነው። በቀላሉ ነው ያለው። ግቢ ከገባው ጀምሮ ባየዋቸው ነገሮች በጣም ደስተኛ ነኝ። የግቢው አጠባበቅ አንድ ወጣት ይኖራል ብዬ የማልጠብቀው ቤት በጣም ኮርቼባለሁ። ደስ ብሎኛል። አመሰግናለሁ። ያው አንድ ወጣት ከለፋ እስከሰራ ድረስ መለወጥ ግድ ነውና ማንኛውም ሰው ሊለወጥ እንደሚችል ማሳያ ነው። ይሄ ማለት ማንኛውም ሰው መለወጥ እንደሚችል ወጣትም አዋዛውንትም ጎለምሳም የትኛውም ሰው መለወጥ እንደሚችል ከሰራ ከለፋ ሁሉ እንግዲህ ፈጣሪ ይመስገን ለሁሉ። አይ ወጣት ነህ ግን ያየሁት ነገር ለብዙ ወጣቶች ምሳሌ መሆን የሚችል ስለሆነ በጣም ደስ ብሎኛል ለማለት ፈልጌ ነው። ሁሌ አርአያ መሆን የግድ ነው የሚሆነው በሁሉ መስክ። በኢኮኖሚም ራስን መቻል
ለራስ የሚሆን ነገሮችን መማማውላት የግድን የሚሆነውና ከዛ በኋላ ለሰው ማሰብ እያለ ያለ ምሄዱ ይቀጥላል። ስለዚህ እንግዲህ ምን ነክሮያበት ሳይሆን ለራሳችን ሆኖ ለሌሎች ደግሞ ምን ተፈጣሪ ያርገን ነው ማለት እንፈልገው። ከዛ በተጨማሪ በልጆችም የተባረከነ ቆዛንጆ ሴቶች ልጆች እዝጊ ቢሰንገባ ሲጫወቱ ሲሩራውቱ ነበርና ቤተሰብ ትንሽ እናንሳ። አዎ ፈጣሪ መስገን ቤተሰብ ትዳር መስርቻለሁ። ትዳር ከመሰረትኩ 8 አመት ሆኖኛል። የሁለት ሴት ልጆች አባት ነኝ። ሶስተኛ ደግሞ መንገል ላይ አለ። ኢንሻአላህ ሴት ሆኖ ወንድ ፈጣሪ ነው የሚያቀው። የመጣውን በጤና ፈጣሪ ያምጣልን ነው ማለት ምን ፈልገው። ፈጣሪ መስገን ማን ለውጥ ነው። የሥራ ጉዳይስ እንዴት ነው? والله በሥራ ጉዳይ በንግድ ሥራ ላይ ነው ተሰማርቼ የምገኘው። እንግዲህ ንግድ ረሱላችን አለይሂ ሰላም የተባረከ ሥራ ነው ብሎ ከባረካቸው ሥራዎች አንዱ ነውና ንግድ ሥራ። ስለዚህ በንግድ ሥራ ላይ ተሰማርቼ በምግብ ነክ ጉዳዮች ላይ ነው የምሰራው። እሱም እንግዲህ በመልካም ጉዳይ ይሄድ ነው። አዎ ቅዱስ ቁርአንም መጽሐፍ ቅዱስም በተለይ ከንግድ ጋር በተያያዘ ሐቅህን የሰው ላብሳት ነካ የሚል ነገር አለና እርግጠኛ ነኝ በዛ ነው ታረጋው። ብዙ ጊዜ ከሰዎች ጋር ምንጋጮ በዚህ ጉዳይ ላይ ነው። እኔ በህይወቴ ሲሪየስ አይነት ነው ሆረኝ። አመለካከቴ የሰውን ሐቅ እንዳት ነካ አይነት ነገር ነውና ስለዚህ በፍጹም ወደዛ ጉዳይ አልገባም። እንደማይባረክልኝ አውቃለሁ። ስለዚህ የሰው ሐቅ ወደኔ እንዳይመጣ እጠብቃለሁ። የኔ ሐቅ ደግሞ በፍጹም ወደ ሰው እንዳልገባ በጥንቃቄ ነው መሰራውና እንግዲህ የመጣሁበት መንገድ በዚህ መንገድ ነው። እስካሁን ድረስ ብዙ ሰዎች በአግርሞት ያያሉ። አንዳንድ ጊዜ በንግድ ስራዎች ደግሞ በሚገርም ነገር አንዳንድ ሐቅ ሳታቅ ሰራተኞች ወደ ሌላ ሰው ይጭናሉ፣ ያ አንተን ደግሞ ያስቀራሉ። ይሄን ሁሉ በጥንቃቄ ነው ማድርገውና እንግዲህ በየትኛውም ሃይማኖት በየትኛውም መንገድ ለህሊናም አይፈቅድም። ስለዚህ ደግሞ የሚያሳስብ ጉዳይ አይደለም። ግን ጉሌድ በድሬዳዋ ምንድን ነው የሚታወቀው ብለህ ታስባለህ? እንግዲህ በአሁኑ ሰዓት በደጋፊነት ብዙ ሰዎች ያቆኛል ብዬ አስባለሁ። በደጋፊነት ብዙ ሰዎች ያቆኛል። አሁን ደግሞ በፌዴሬሽን ስራ አስፈጻሚ ውስጥ ሆኜ ደግሞ ብቅ ማለት ጀምሬያለሁ። እንግዲህ በዚህ መልኩ ታውቃለሁ። በሌሎች ዘርፍ ንግድ ዘርፍ ደግሞ በደንብ ታውቃለሁ። ንግዱ ላይ አክቲቭ ነኝ፣ በደንብ እሰራለሁ። ስለዚህ ከትንሽ እስከ ትልቅ ቢዝነስ ሁሉ ሰርቻለሁ። ፈጣሪ ይመስገን በሁሉም ዘርፍ ውስጥ አለን ለማለት ፈልጌ። ከድሬዳዋ ከተማ ጋር በተያያዘ እናንተ በደጋፊዎች ያው አመራሮች ናችሁና ቡድኑን የመንከባከብ ነገር ነው ያለን። ከዚህ በፊት በሚሄድበት ቦታ ላይ ውድድር አመስ ሲጀመር ሜዳው ላይም ኬክ ታደርጋላችሁ፣ በጣም ስትከባከባቸው እና ያለን ዘንድሮ ያቀስቅዟል። ምናልባት ከውጤት ማጣት ጋር ይሁን? በፍጹም እንደሱ አይደለም። ብዙ ጊዜ የአደጋገፍ ስርዓታችንን ከጊዜ ጋር ክለብ ሁኔታ ጋር እንቀይራለን። መጀመሪያ አካባቢ ኬክም እዛ ጋር ለማበረታታት ተነሳሽነቱን እንዲጨምር እናደርጋለን። አሁን ደግሞ በተለያየ መልኩ እንግዲህ ብዙ ጊዜ ለይፋ ለፌስቡክ የማይወጣ ነው እንጂ በተለያየ መልኩ ክለባችንን እናግዛለን። ኮቾቹን ለብቻ በማግኘት እዛ ቦታ በማግኘት የማበረታቻ ስራዎችን እንሰራለን። የተለየ ነገር የለውም። ከውጤት ማጣት ጋር ቢሆንም እስካሁን ድረስ እንግዲህ በውጤት ማጣት ውስጥ ሆኖ ራሱ ያንን ኬክ ስናደርግ ነበር። አሁን ትንሽ ውጤቱ በተስተካከለበት ሁኔታ ላይ ራሱ ያንን መቋረጥ አንፈልግም፣ ግን ዘዴዎቹን መቀየር ናቸው። የማበረታቻ ዘዴዎቹን መቀየር ናቸው። ኮቾቹን ለብቻ በማግኘት ተጫዋቾቹን ብቻ በማግኘት የማበረታቻ ንግግሮችን በማድረግ ነው አሁን ደግሞ እያገዝናቸው ያለ ነው። እንግዲህ የግድ ኬክ ነው፣ በዛ ኬክ ብቻ አንቀጥልም። የተለያዩ ዘዴዎችን ስለምንጠቀም ነው። ያው ሌላው ከእግር ኳስ ጋር በተያያዘ የድሬዳዋ እግር ኳስ ፌዴሬሽን እንግዲህ በቅርቡ በተደረገው ምርጫ 7ኛው ፕሬዝዳንት ተመርጠዋል። የድሬዳዋ ፖሊስ ጠቅላይ መምሪያ ኮሚሽነር አለሙ መገራ ፕሬዝዳንት፣ እርስዎ ደግሞ አንተ ደግሞ በመከተል ፕሬዝዳንትነት እንደው አላማው ነበረ እግር ኳስ ፌዴሬሽን ሲል ግባል። እንግዲህ እኔ አገለግላለሁ ለከተማዬ ቁጭት ስላለብኝ በብዙ ነገር ቁጭት ስላለብኝ በደጋፊ ማህበር ላይ ያየኋቸው መሰረታዊ የድሬዳዋ እግር ኳስ ችግሮች ነበሩና እነዛን ለመቅረፍ ዋነኛው ዓላማ የእግር ኳስ ፌዴሬሽን ስራ አስፈጻሚ ውስጥ በመገኘት የተለያዩ የፕሮጀክት ላይ ያሉ ወይም ታዳጊዎች ላይ ያሉ ችግሮችን ቀርፋለሁ በዚህ መልኩ ሀሳብ ነበረኝና አስቤበት አቅጄበት የገባሁበት ነው። ተሳክቶልኝ ደግሞ በምክትል
ፕሬዝዳንትነት እየቀጠልኩ ነው። እንግዲህ ጥሩ ነገሮችን ለማድረግ ለማገልገል የድሪዳዋ ነገሮችን ታሪክ ነጋሪ ብቻ ሳይሆን ታሪክ ሰሪ ለመሆን የተዘጋጀሁበት ጊዜ ላይ ነው። እንግዲህ ጥሩ ጅማሮ ላይ ነን ያለን። እግር ኳስ ድሬዳዋ ላይ በጣም ተወዳጅ ነው። ይህን ተወዳጅ ስፖርት ደግሞ መምራት በራሱ በዚህ በወጣትነት ነው ጥሩ ነው ብዬ አስባለሁ። የመጀመሪያ ኤድ ነው እግር ኳስ ፌዴሬሽን ክብር ለየት የሚያደርገው ነገር አለ? አዎ ብዙ ነገር ለየት ይላል። የመጀመሪያ ጾም ነው። የሁለቱም ጾሞች የተያጠቡበት ጊዜ ላይ ያለ ነው። ውድድራችን ደግሞ በጾም መሀል ውድድሮች የምናካሄድበት ጊዜ ላይ ያለ ነው። በጥሩ መንፈስ ከጠዋት ክፍለ ጊዜ ደግሞ ወደ ምሽት ድሬዳዋ ዲቪዚዮን ለመጀመሪያ ጊዜ እኛ ከመጣን ወዲህ እንግዲህ ለውጦች ባሉበት ሁኔታዎች ላይ ያለ ነው። እንግዲህ ጥሩ ነው። እስካሁን ድረስ የሚገርመው ነገር የዘንድሮ የድሬዳዋ እግር ኳስ ውድድር ውሌ ነው። በእናንተ ዘመን ለመጀመሪያ ጊዜ አሸዋ ላይ ያልተካሄደበት አመት ነው። በዛ በተጨማሪ ሁለቱም ጾመኛ ክርስቲያኑ እስልምናውን ጾም ላይ ስለሆኑ ሰዓቱን አስተካክላችሁ በዲቪዚዮን ታሪክ ከተሳሳት ከ15 ዓመት በኋላ ምሽት ጨዋታ እዛው አፍጥር እንድታደርጉ ያደረጋችሁበት። አዎ እግር ኳስ እንግዲህ እዛ ማህበራዊ ኑሮ አንዱ ነውና እዛው ጾመኞች እንዲያፈጥሩ የሚደረጉበት መንገድ እንድናበረታታ ነው። እኛም እዛ ስራ አስፈጻሚዎች እዛም ሆነን ነው የምናፈጥረው። ስለዚህ ተቀራርበን እዛው ጋር ስራዎች ክፍተት እንዳይፈጥሩ የምንሰራበት መንገድ ጥሩ ነው። እንግዲህ ጥሩ ጅማሮ ይዘናል ብዬ አስባለሁ። ይህን ጥሩ ጅማሮ ደግሞ ማስቀጠል የግድ ነውና ሁሉም የድሬዳዋ እግር ኳስ ወዳዶች ይህንን ዲቪዚዮን በጋራ ሆነን ወደ ለውጥ እንድናሻገር ትብብራቸውን በዚህ አጋጣሚ መግለጽ እፈልጋለሁ። በንግድ ስራ ላይ ያለው ነይማን ዘገየም የራሳቸው ሁሉ የራሳቸው ስራ አለ። እንግዲህ በቀን 3 ጨዋታዎች ጠዋትና ከሰዓት ይከናወናል። እኔ ጨዋታው ላይ ጥሩ ጨዋታዎች ይኖራሉ። እንግዲህ የጨዋታ አይነት ይለያያል። ብዙም የማይጥም ኖር ይችላል። ያን ሁሉ ነው ልቅም አድርጋችሁ የምታዩትና እኔ ከምንድን ነው ቤተሰብ አለ ስራ አለ ትንሽ ከባድ? አዎ ከባድ ቢሆንም ከድሬዳዋ ስፖርት ከማንሳት ሂደት ላይ ከሱ የሚበልጥብኝ ነገር የለም። ስራ መቻተን ነው። በሳምንት 2 ቀን ነው ጨዋታዎች የሚካሄዱት። የትኛውንም ጨዋታዎችን አንንቅም፣ ትንሽም ትልቅም። እንግዲህ አሁን ጨዋታዎች ላይ ብቻ አይደለም የእኛን ዳኞችን ከማብቃት አንጻር የተለያዩ የውድድሩን መንፈስን ለማየት እዛ ጋር ለሚካሄዱ ነገሮችን ለማስተካከል እዛ የግድ መገኘት ስላለብን ነው እና እንግዲህ አመቻችተን ፈጣሪ ረድቶንም ቢሆን አመቻችተን እዚህ ደርሰናል። ወደፊትም ውድድሩን በዚህ መልኩ ለመጨረስ እያሰብን ነው። እዛ የእኛም መገኘት በብዙ ነገር ለውጥ አለው። ነገሮችን በቅርበት ከጆሮህን ሳይሆን አይንህን በአይን የምታያቸው ነገሮች አሉ። ውሳኔ ለመስጠትም አመቺ ነው እና ለዛ ሲባል ነው የድሬዳዋ እግር ኳስ ከዚህ በላይ ቢሰራለት እኔ ደስተኛ ነኝ። እንደ ወጣትነቴ ከዚህም በላይ ለመስራት ነው ዝግጁ። የያዛችሁት ነገር በጣም ደስ ይላል በእውነት። በዚሁ እንድትበረቱ እኔ ምኞቴ ነው የምገልጸው። እና እንዳውም ከጾም ጋር በተያያዘ ብዙ የክርስቲያን ጓደኞች አሉ። አንተ እስልምና እምነት ተከታይ ነህ፣ እንዴት አሳልፋችሁት ግን? ብለ የድሬዳዋን አካባቢ ማህበረሰብ ደግሞ በግልጽ የሚታወቅ ነገር ነው። ተጋግዞ አንዱ አንዱ ቤት ሙስሊም ክርስቲያኑ ጋር ሄዶ ክርስቲያኑ ሙስሊም ጋር ሄዶ የምናፈጥርበት ጊዜ ላይ ያለ ነው። ክርስቲያኖች እኛ ጋር መጥተው እኔ ጋር መጥተው ሲያፈጥሩ እኔም እነሱ ጋር ሄጄ የአፍጥሮ ዝግጅት ያደርጉልኛል። ጓደኛዬ ነጻነት ጥላሁን ጋሻው ቤት ሄጄ አፈጥራለሁ። ሳሚ ጀማል አለ። ሌሎቻችንም ጋር እንደዚህ ይሄን ራሳችንን እንጆይ ከአብሮ ከመስራት የባለፈ ጓደኝነት አልፎም ወንድምነት ደረጃ ደርሰናል እና በስፖርቱ እንግዲህ በብዙ ነገሮችን ቤተሰብ አፍርቶልኛል እኔ በጥቅሉ። ስለዚህ ጾሙ ጋር ያቀሉልኛል ብዬ አስባለሁ። የጓደኛ አብሮ ሲተጋገዝ ሲያቅልህ ሲረዳልህ መልካም ነገሮች አሉት እና በጥሩ መልኩ እያለፈ ነው ጾም። እንግዲህ አሁን ማብቂያ ላይ ደርሰናል። ብናዝንም መልካም ጊዜዎችን አሳልፈናል። ብዙ ጊዜ ማያችሁ አንተን አቢዳልና ሶስታችሁ ብዙ ጊዜ አትነጣጠሉ። እኔ ማለት አቢዳል ነው። አቢዳል ማለት ሳሚ ነው። አንዳንዴ ሰዎች ይገረማሉ፣ በዚህ ልክ እንዴት ቀጠሉ ብሎ ያስባሉ። ወንድምነት፣ መልካምነት፣ ይሄ ቅንነት ካለ የትኛውንም መንገድ መሻገር እንደምትችል ማሳያ ነው እና እግር ኳስ ከእግር ኳስ በፊት ከከርማ በፊት እነሱን አላውቃቸውም ነበር። እንግዲህ ይሄ እግር ኳስ ነው እነሱን ያስታወቀኝ ወንድም ያደረገኝ።
አሁን ጓደኛ አለ በትነን ከነሱ ጓደኛ የለኝም ሰዎች ይገረማሉ በዚህ ልክ እንዴት እነዚህ ሰዎች ተግባብተው ሰሩ ሊሉ ይችላሉ ቅንነት መልካምነት ካለ ድረስ ደግሞ ከዚህ ይሄን አይደለም የትኛውን መንገድ መሻገር ይችላልና ጓደኞችን በዚህ አጋጣሚ በጣም ለማሰገናቸው ወዳለሁ ፈጣሪ እድሜና ጤና ይስጣችሁ በጣም ነው ወዳችሁ በለማት ፈልጋለሁ አይ ምርቃት የሽማግሌ ነው ደርሰው እኛም በዚሁ ይደረሰን ብለን እንደው እንደዚህ ኢድ ሲሆን ምንድነው ታደርገው ለምሳሌ ጧት ተነስተ ያው ጠዋት ወደ ስግደት መሄድ ነው ከስግደት መልስ ደግሞ ቤተሰብ ዚያራ አለ ዚያራ በጣም ቤተሰቦቼ በጣም ብዙ ናቸውና ሁሉም ቤተሰቦቼን ልጆቼን ባለቤቴን ትዳር ሁሉም ይዤ ነው ዚያራ ማድረገው ከዚያራ መልስ ደግሞ በቤቴ የሚመጡ እንግዶች ይኖራሉ እነሱም ደግሞ ከማዳብሮ አብሮ የመብላት የመጋራት ልጆቹን አብሮ የመደሰት የአንድነት መንፈስ የምዝጋና ቀን ነውና በዚህ መልኩ እናሳልፈዋለን በዚህ አጋጣሚ ደግሞ እንኳን አደረሳችሁ ማለት ይችላል እንኳን አደረሳችሁ ማለት ፈልገው ለመላው ዓለም ላይ ያላችሁ ሙስሊሞች ኢትዮጵያም ሀገራችን ኢትዮጵያ ውስጥም ከኢትዮጵያ ውጭም ላይ ያላችሁ ሙስሊሞች እንኳን ለ1444ኛው ኢድ አልፈጥር በሰላም አደረሳችሁ ማለት ፈልጋለሁ የድሪዳዋ ፌዴሬሽን እንግዲህ የጀመሯቸው የለውጥ ጉዳናዎች አሉ እነዛን ሀገር ውስጥም ሀገር ውጭም ያላችሁ የድሪዳዋ ልጆች ተባብረን ተጋግዘን የድሪዳዋን ኳስ እናንሳ በሁሉም ረገድ በጣም ድጋፍ እንፈልጋለንና በዚህ ብታግዙን መልካም ነውና ጓደኞቼ ቤተሰቦቼ እንኳን አደረሳችሁ በዚህ አጋጣሚ ማስተላለፍ ፈልጋለሁ አመሰግናለሁ እናንተም እዚህ መጣችሁ ቤቴ እንግዳ አድርጋችሁ ስለጋበዛችሁ እኔም ከልብ አመሰግናለሁ ፈጣሪ ወደታችሁ ይፈላችሁ ደጋፊ ማህበር ፕሬዝዳንት ሆኖ ነው ማቀው ከዛ በኋላ ደግሞ አጋጣሚ ሆኖ ደግሞ በዚህ በእግር ኳስ ፌዴሬሽን አሁን ተገናኘን እንዴት አይነት ወጣት ነው አው ከድሜው በላይ ነው ትንሽ በሰል ያለ ነው እንደውም ራሱን በዚህ በእግር ኳስ ፌዴሬሽን በአንዳንድ ጊዜ በአብዛኛው ስቴዲየም ውስጥ በብዛት እሱና እኔ እንገናኛለን በአንዳንድ ሁኔታዎች ላይ ራሱ ቁጭ ብለን አለመግባባት በማላችን ሲፈጠር እስቲ ተረዳኝ ቆይ የሚል ነገር አለው እኔ አይድረስ ምታለች ቢመስልኝ ትንሽ ቆጣ ቆጣላለሁ እና እየታገሰ ይያድርሶኛል አይታላቅና አንተ ማንዴ አው እሱም ታላቅ ነው ነገር ምንም መከበር አለብን ያቀላል ጾም እንዴት ነበር በተለይ የክርስትና ሙስሊምናው አንድ ላይ ነበር እናንተ ብዙ ጊዜ ሜዳ አትጠፉም እንዴት ነበር አው ግድ ነው በቃ ምክንያቱም ሐላፊነት እስከተሰጠ ድረስ እንደዛ ነው ያው ጾሙን በጠየቀኝ መሰረት ሁሌ ከሰዓት ሁለተኛው ጨዋታ ደስ ይለኝ ነበር እሱ ዘ ሲመጣለት አብረን ወርዳለሁና አብረን ነበር ምን ፈጠው ተፈጥሮ ማሳለፍነው እሁድ የትንሳኤ በዓል ነበር ዛሬ ደግሞ እንግዲህ 1444ኛውን ኢድ አልፈጥርን ያከበር ነው በወጣት ኮሌጅ ቤት እንዴት ምን ተሰማ አው ደስ ይላል ይገርማል ያለፈው ሳምንት ባሉን ስናከብር ጉልድና አመት ባል ነው ስለ ጾመኛ ያለው ከ12 በኋላ ዘጋጀልኝ ያለ እና ሁሉ ይለት መጨነቂ ነው ስለዚህ አው ይለት አሁን እሱ አው የሚፈጠው ስለሆነ ግን ይሄ ነገር የሚፈጠው ነገር በሀገር ደረጃ አው እኔ እንኳን ያው አስተዳደጌን እኔ አሁን የቀድሞ ምድርባቡር ተጫዋች መሐመድ በከር የሚባላል ከነ ኢድሪስ በከር ወንድም ማለት ነው መልካችንም አንድ አይነት ነው ከሱ ጋር ስላደኩኝ እዛም እየበላን እዚህም እዛም ስላደግን ህይወቱን ስለምናቀው ምንም የለም ደይ መጣው ነው አዲስ ነገር አይደለም በእናንተ ጊዜ ባቡር እየተጫወቁ ለምሳሌ ቴካዌ ብዙ ጊዜ ወሰር ነበር ፓስታችሁ ያቺ ብትገርፍባት ራስ ተከራዋ ፓስታ ነጽሞ ወቅት እንዴት ነበር የምታረጉት ወራን በላለን አሶ አን በላለን በላለን በብዛት ይበላሉ አዎ አመት ባል ምናምን ሲወርድ አዎ አመት ባል ሲሆን ደሞ ይታለ ይድሩ አመት ባል ኮሌ ሜዳ ነን በተለይ ንትዝ ከሚለን ባቡርና ቁጥን ሁሌ ፋሲካ ጊዜ ጨዋታ አለ ለምን እንደሆነ ግን ይገባኝ አልቻለም ግን እነት ነው አንተ ምትጫወተው ቦታ ሚላጣው አይደለም እኔ አራጋቢዎቹ ናቸው ስለዚህ ይቅርታ አራጋቢ አልኩ ባሁን ቢያስቀጥል መሰለኝ የጨዋታ አመራር ደኛ እንኳን አደረሳችሁ ማለት ትችላለህ አሁን እንኳን አደረሳችሁ ከማለት በፊት አሁን እዚህ እኔና ጉሌዳ እንዳልከው ቀድም በአብዛኛው ስቴዲየም ውስጥ ሁለታችን እንገኛለን ይገርማል ክቡር ፕሬዝዳንታችን ኮሚሽነር አለሙ በስልክ ሜዳ ላይ ናቸው አዲስ አበባ መሆኑ በስልክ ሜዳ እያንዳንዱን ሜዳ እንቅስቃሴ በቀርበት ያለው እና የሳቸው መጠንቀር ገና ምርጫው ሲካሄድ
እንዴ ስለ ስፖርት ይታቃሉና ፖሊስን አይማሩም ወይ በሚል ብዙ ተቃውሞም ነበር። ብዙም ሰው አክሴፕት አላደረገው። ግን ሰው ስትቀርበው ነው የምታውቀው። እና ቀርቤ ሳይሰናቸው በጣም ጥሩ ልክ እንደ ጉሊድ ጉሊዳው ልጅ ነው ብለ እንትን ስትቀርበው ሌላ ሰው ነው ጭንቅላቱና ከትልቅ ሰው ነው። እና እሳቸው ቁጭ ብሎ በሚሰጡት አመራር በሚሰጡት አቅጣጫ እስካሁን እዚህ ደርሷል። ጭራሽ ወደፊት ራሱ ራዩ የሚያወሩ ቁጭ ስትል ትደነግጣለ። የድሬዳዋን ስፖርት እኔ እዚህ ቦታ ላይ ሆኜ በሳቸው ራዕይና ፕሮፖዛል መሰረት እዛ ቦታ ላይ ከደረሰ እኔ ትልቅ እድለኞች ነን ብዬ ነው እንጂ በጣም በጣም ደስ የሚል ነው እላለሁ። በዚህ አጋጣሚ ለመላው ሙስሊም ወንድሞች እህቶቼ፣ እናት አባቶቼ መልካም በዓል እንዲሆን እመኝላችኋለሁ። የዘንድሮ የእስልምናውም የክርስትናውም ጾም አንድ ላይ ነበር። ክርስቲያን እስልምና እምነት ተከታይ ነህ፣ ምን ይመስላል ግን? በጣም ለየት ያለ ድባብ ነው ያለው። ያው ከተማችን ላይም በስፋት ክርስቲያኑን ለሙስሊም እያስፈጠረ ነው፣ ሙስሊሙ ለክርስቲያኑ። ያው ጥምቀት ሲኖር ይሄ ያው በዓልን ተያይዞ የሚመጣ ነገር ሲሆን የድሬዳዋ መሰረታዊ ያናኗር ባህላችን ነው እና የአሁኑ ደግሞ ለየት የሚያደርገው በጣም ነው። በተደጋጋሚ ከተማችን ላይ አደባባዮች መንገድ በመዝጋት የተሰራው የአፍጥር ፕሮግራሙ በጣም ደስ የሚል ነበር ነው። እንደው ሳሚ እሱ ካነሳው አንጻር የዚህ የወጣቱ እንደዚህ አይነት ስራ መስራት ለዘላቂያዊ ሰላማችን ለድሬዳዋ ትልቅነትም ራሱን ይቻላል አስተዋጽኦ በሚገባ እኔ አሁን ምንድን ነው የምለው፣ ብዙ ጊዜ እሰማለሁ ድሬዳዋ ላይ ሙስሊሙም ክርስቲያኑም ተሳስቦ ነው ይሄን እንደዚህ ተብሎ ራሱ መወራት አለበት ብዬ አላስብም። ይሄ ነገር ሌሎቹ አካባቢ ነው ማውራት ያለባቸው። ይሄኛ ያደግንበት ነገር ነው። እኔ ሰው ሲያወራ አሁን አዲስ ሆንብኛል። ለምንድን ነው የሚወራው? ለምን ሁሉም ያደገበት ስለሆነ። እኔ አሁን ለምሳሌ በትንሹ የተማርኩበት ትምህርት ቤት ጴንጤ ትምህርት ቤት ነው። ከአንድ እስከ አስር እዛ ነው የተማርኩት። ያቆሎ ያለውን ነገር ስለዚህ እንዲህ ነው መናገር አለብን ብዬ አላስብም። መጽሐፍ ቅዱስም ተምረዋል። አዎ በደንብ ነው የማውቀው። እኔ አሁን የምኖርበትን ቤት ጎረቤቴ ኦርቶዶክስ እምነት ተከታይ ናት። የእሷን ቤት ነው አሁን የምኖረው። ስለዚህ እኔ አሁን ይገርመኛል እንደዚህ ሙስሊሙም ክርስቲያኑም አብሮ እየኖረ የሚል ነገር ሲኖር ሌላ ቦታ ነው ይህን ነገር መሰበክ ያለበት። እኛ ጋር ኦልሬዲ የኖርንበት ነገር ነው። ስለዚህ ለእኛ አዲስ አይደለም ብዬ ነው የማስበው። እና ምናልባት ይችን ነገር ሌላ ሰውም አልሰማም ብዬ ተስፋ አደርጋለሁ። እና ያው ያደግንበት ነገር ነው። እንደዚህ አሁን ሰው ውጭ ሳየው የሚሰጠው ነገር አለ። እኔ ጉሌትን በማወቅ አንዳንዴ እድለኛ ነኝ እላለሁ። ራሱ ጉሌት ከጓደኝነት አልፎ አሁን እኔ የሆነ ነገር ማማከር ፈልጎ ሰው ቢሆን መጀመሪያ ጉሌትና ቤት አልጋ ነው የምደውለው። ያው ከጉሌት ብዙ ነገር መማር የፈለገ ብዙ ነገር መማር ይችላል። አሁን እንደ መጀመሪያ አንተም እንዳነሳው ቤቱ ገና ስትገባ ትማራለህ። በቃ ያለው ነገር ያስተምራል። በጥንካሬዎች መሀል የሚገኝ አንዱ ስኬት ነው። የእሱን ጥንካሬ ነው የምታይበት። ባለው ቤተሰብ መስርቷል። የራሱ የሆነ ግቢ አለው። የራሱ የሆነ ስራ አለው። ከተማው ላይ ያለው እንቅስቃሴ በጣም ይሄ ነው ልል አልችልም። እና ጉሌ ልዩ ኳሊቲው ደግሞ ታማኝ ነው። በጣም የሚገርም አስተዋይና ታማኝ ሰው ነው። ይሄ ነገሩ ይገርመኝ። ከሰው ወጣ ያለ ነው። የማታስበውን ነገር ይጠነቀቃል እሱ። በጣም ታማኝነቱ በዚህ እኔ ይገርመኛል። ብዙ ሰዎች ላይ ማላይ እሱ ላይ በጣም ማየው ደስ የሚለኝ ኳሊቲው፣ አቀኝነቱ። አቶ ጉሊድ በተለይ እነዚህ ሶስቱ ወጣቶች የተለያዩ እምነት ተከታዮች ናቸው፣ ግን ያላቸው ግንኙነት በጣም ጠንካራ ነው። ሁለቱም እምነቶች ጾም አንድ ላይ በጣም ተግባብተው ተጋግዘው ሲያሳልፉት ነበርና እንደው ያለው ሀገራዊ ፋይዳ ሀገራችን በአሁን ጊዜ ስፔሻሊ በጣም ማነቆ እየሆነባት ያለው ነገር ሰምታይምስ ሶሻል ላይፉ ላይ ያለው ነገር ነው። የሃይማኖቱ መለያየት፣ የብሔር መለያየት እሱ ላይ አንዳንድ አስፈላጊ ያልሆኑ ወገኖች ይሰሩበታል እና የግጭት መንስኤ ያደርጋሉ። እነዚህ ወጣቶች ግን ተምሳሌት መሆን ይችላሉ። ስፔሻሊ ወደ ድሬዳዋ ደግሞ ስንመጣ ድሬዳዋ ለሙሉ ኢትዮጵያ ተምሳሌት የምትሆን ለእድገት ለለውጥ የሚኖሩበት ህብረተሰቦቿም ኦንሊ ለውጥና እድገትን ብቻ የሚያስቡ አይነት ህብረተሰብ የያዘችው ስፔሻሊ እኔ ጋዜጠኛ ከነበርኩበት ጊዜ ጀምሮ ድሬዳዋን እመኛት ከነበረው ገጽታ አሁን እያገኘች ነው። አሁን ድሬዳዋ ስመጣ ከከንቲባው ስጀምር ሶስቱንም ቋንቋ መናገር ይችላል። ሁሉንም እምነት በእኩል ነው የሚያስተናግደው። የዚህ ነው የዛ ነው አይደለም። የድሬዳዋ ልጅነት
ስሜት ነው ያሳየ። አት ዘ ሴም ታይም እና ሳሚ እና አቢዳል እና ጉሌድም ሶሻል ኢንተራክሽኑ በቃ ድሬዳዋ ላይ ከፍተኛ እንደሆነ ይሄንን አጀንዳ አልፈን አገራችንን ማሳደግ እንደምንችል አገራችንን መለወጥ እንደምንችል ይሄ የኛ ማተር እንዳልሆነ የሚያሳይ ባህሪና አብሮ የመኖር ጓደኝነት ያላቸው ከስራ መልስም ጓደኝነታቸው የጠነከረ ነው። እኔ ብዙ ጊዜ በቅርበት አያቸዋለሁ። ሁሉ ነገራቸው ላይ እኩል ነው የሚካፈሉት። ኢቭን ኢፍ አንደኛው ጾመኛ ሲሆን አንደኛው ጾመኛ እንደሆነ ነው ፊልም የሚያደርገው። እስከዛ ድረስ ደርሰዋል። ይሄ ደግሞ ድሬዳዋ ላይም ያለ ነው። በሙስሊም ጾም ጊዜ የክርስቲያን ጓደኛ ፊት ለፊት ቁጭ ብሎ ምግብ አይበላም ድሬዳዋ ላይ ሼም ነው። በክርስቲያን ጾም ጊዜ አት ዘ ሴም ታይም እሱም እንደ ጾመኛ ነው ራሱን አልኮ የሚያስበውና ሙሉ ድሬዳዋ እንደዚያ ነው ገዝታ ይዛ አገራችንን ማስተማር የምችልበት ደረጃ ላይ ያለችው። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ 1444ኛውን የኢድ አለፈጥር በዓል ምክንያት በማድረግ የድሬዳዋ ቴሌቪዥን ከወጣት ጉሌድ መሐመድ ቤት እንግዲህ ባለን አሳልፏል። እንደተመለከታችሁትም የሱ ጓደኞችም እዚህ ተገኝተዋል። እጅግ በጣም ነው መናመሰግነው። እችን እንግዲህ በዚህ ይጠናቀቃል። በመጨረሻም ለእስልምና እምነት ተከታዮች በሙሉ እንኳን ለ1444ኛው ኢድ አለፈጥር በዓል በሰላም አደረሳችሁ። ካሜራማን አብይ ግዛው፣ እኔ ፍቃዱ ክብራል የዛሬውን ኢድ ወደ እናንተ አድርሻለሁ። ያመሰይ ባለን عيد مبارك تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم.